ስቴዲ አፍሮ ኢትዮጵያ እየፈለግኩሽ ነው፣ የት ገባሽ? እኔ ማቅሽ ኢትዮጵያ የት ነው ያለሽው? መቼ ነው ማገኝሽ? ብሎ በህልም ዓለም ከሚኖር ልጅ ህፃን ልጅ በነገራችን ላይ 17 መርፌ ብሎ መዝፈን እንደማይችል ያ ቻፕተር ይዘጋል፣ በቅርቡ ይዘጋል። 17 መርፌ ብሎ የሚዘፍንበት ጊዜ ሊኖር ይችላል ብለን አንገምት። አርቲስቶቹ ግን ሽጉጥ ከፈለጉ ምናልባት ቲዲኤፍ እኛ የሆነ ፋሲሊቴት ማድረግ እንችላለን፣ አድራሻቸው ቢልኩልን ሽጉጥ ወደ የቤታቸው የመላክ እድሉ ሊኖር ይችላል። የአማራ ወጣቶች ማህበር የጠራው ሰልፍ ምናምን ይባላል። አንሰበርም። አቤት አቤት አቤት! አንሰበርም። ተሰብረማ አማራ ወገብክን ተሰብረ ነው ቁጭ ያልከው ወረኛ። አንሰበርም። ከዚህ በላይ መሰበር አለ እንዴ? አንድን ጀነራል እንደ አንድ መንደር ወጠጤ አንገቱን አንቆ ይዞ ሲሄድ ምን አባት ትነቃለክ? የት ነው የተነሳው? ውሸት እኮ ነው ፋኖ ምናምን ይባላል። አንሰበርም እኮ ብአዴኖች ናቸው። የአማራ ማህበራት የአማራ ወጣቶች ማህበራት ታውቁት እንዴ? እስከው አሻራ ሚዲያ የማን እንደሆነ ታውቃላችሁ? አሻራ ሚዲያ እኮ ሄኖክ የሽጥላ ነው። ሄኖክ የሽጥላ ደግሞ ጉራጌ ነው። አሻራ ሚዲያ ታሰረብን ይላል አማራ። እነሱ እኮ አሻራ ሚዲያ ቁጭ ብለው ብርጋዴር ጀነራል ተፈራ ማሞ እብድ ነው ገለን አስክሬን ጎትተነዋል ያለንን አበር አዳሙን የህይወት ታሪክ እኮ የዘገቡ ናቸው። ቁጭ ብለው ከጫፍ እስከ ጫፍ ዛት ሚንስ ብአዴኖች ናቸው። አሻራ ሚዲያ ስለ አማራ መናገርም አለበት፣ ጎፈንድም ይቀርበታል። 364 ስለ አማራ ያወራል፣ ግን መልሶ አታሟ እያለ ምንድን ነው ያለ? የአማራ ህዝብ ተኩስ አትተኩስ ዝም ብሎ ታንክ ጫነ ይሄዱብን ያለ ዛሬ። አይ ሀብታሙ ጥሩ አግኝተዋል። ይህን አማራ እንደዚህ እያደረጋችሁ ለብልቡል እንዲሁን እኮ ያስቀኛል። እኔማ ቀድሜ ስለነቀው መሰለኝ በጣም ነው በጣም በጣም ነው የሚያሳዝነኝ አማራ። በተለይ የአረብ ሀገር እህቶቼ ነው ወንድሞች፣ እንደ አሜሪካን እንደ ጥገት ላም አልበው ጨረሷቸው። እነዚህ እህቶቻችን ኤርሚያስ ተከሰሰ፣ እባካችሁ ጥሩምባ ነፋችሁ። እኔ ወጥቼ ገና ገና ከሳ ሲባል በነጋታ ወጥቼ የለም ይሄ ሁለቱም ብሔራዊ ማንነታቸው ኦሮሞች ናቸው። ኦሮሞ ለኦሮሞ ስትጣላ እኛ ያገባል። ይሄ ደግሞ ፍሪደም ኦፍ ስፒች ነው። ማን ነው ኤርሚያስን የሚያስረው አልኩ። ተቀጣሪ ነው ምናምን ብላችሁ ሰድባችሁ ሄዳችሁ ገንዘባችሁን ተበላችሁ። አሁን የአበበ ገላው ክስ ተዘጋ ተባለ። ድሮስ ልታሰር ነበር? በምን መንገድ? የአሜሪካን ሀገር እኮ ነው። ማን ነው ኤርሚያስን የሚያስረው? ፈዋት ፍሪደም ኦፍ ስፒች ነው ብያለሁ። አም ቴሊንግ ዩ ጋይስ እንዴ ዘ ፈርስት አሜንድመንት የሚባለው ሄዳቸው አንብቡት። የአሜሪካን ህገ መንግስት ማንም ምንም ማድረግ አይቻልም። እስካሁን ቢችሉ ኖሮ እኛን ያቆዩን ነበር። አንገታችን እኮ አንቀው ነበር የሚያሳስሩ። አይቻልማ። ፍሪደም ኦፍ ስፒች ነው። ዳስ ዋይ ላቭ አሜሪካ። ዊ ላቭ አሜሪካን ጋቨርንመንት፣ ዊ ላቭ አሜሪካን ኮንስቲቱሽን፣ ዊ ላቭ አሜሪካን ፒፕል ኤንድ ጋቨርንመንት። በጣም ነው የሚመቸኝ የአሜሪካን የሚባለው። እንዴት አይነት ፍሪደም ያለው መስል። እኔ እኮ ኢትዮጵያ ሁን በሆነ አሁን ይህን ያህል ኤክሰርሳይዝ ማድረግ አልችልም። ፍሪደም አንገት ግን ቆርጠው ነው የሚወስዱ። ዚስ ኢዝ አሜሪካ ዘ ግሬት አሜሪካ አሜሪካ ግሬት አገን ሲሉ ሰሙና እነ ዶክተር ለጤና እጅጉ አማራ ግሬት አገን ብለው የአማራን ባንክ ሙልጭ አድርገው ከኛ ወስደው ሀሳቡን ከኛ ወስደው 7 ቢሊዮን ብር አድርገው 4.5 ቢሊዮን አለ ኦሮሞ ልማት ሰጠ ቁጫው ዊ ላቭ ዩ ጋይስ ዶክተር ለጤና ይመች። ይህን ቦዘን ያማራ በለው ገናና ገና ደግሞ ቦይንግ እናቋቁማለን ብላ እያላችሁ ነው። ኑለት ጀግኖች ጀግናው ብአዴን አይ ብአዴን አይ ጀግናው ብአዴን እንደው ምን ላድርግ ብአዴን የብአዴን መሪዎችን እዚህ ሀገር ባገኛቸው እሸልማቸው ነበር። አሪፍ አሪፍ ሰዓት እንደዚህ የ4000ና የ5000 ዳላር ሰዓት ነበር እንትን የምሸልማ። ይሄ ደግሞ እንግዲህ ዮኒ ማኛ ዛሬ ሰምተዋል። አረ አይደለም 50 ብር ነው የሚላቸው። እንቪክታ ይባላል ይሄ ሰዓት እና $5000 ነው ብትለው ያብዳል። ዮኒ ማኛ ዛሬ ታንቆ ነው የሚያድር እያየው ነው ይሄ ሰዓት። እኔ ውሸት አልናገርም። ይኸው ዝም ብሏል። ለምን ይመዋሩ ወርቋ የተነው ራሱ ያደረገው ይሄን ሰዓት $5000 ነው። ምንም ማድረግ አልችልም። በቃ እወዳለሁ ሰዓት አድርጌዋለሁ።
አሮን ኬር በጣም ብዙ ሰዓት አለኝና ዝም ብላችሁ አትቀደዱ ነው ማለት ዮኒዛ ነገ ወጦ 40 ደቂቃ በኔ ነው የሚውል እንግዲህ ይሄን ቪዲዮ ያሳየ ቆርጦ ይሄው 50 ብር ነው የሚሸጠው ምናምን ነው የሚል ግን ይሄ 5000 ዳላር ነው የሚገርማችሁ ደሞ ኬሮን እንዳትልክብኝ ገና ሮሌክስ የሚባል ሰዓት ለመግዛት እያሰብኩ ነው 25000 ዳላር አትጠራጠሩ አደርጋለሁ ሮሌክስ በቃ አይከን እኮ ሰው ነኝ እኔ ብራንድ እኮ ነኝ ሰው እኔ መጨረሻኩ ብራንድ አማራ ነኝ አይገርማችሁ ማናባቱ ነው የሚያደርገው ሮሌክስ እኔ ካላደረኩት this is nothing 5000 ዳላር this is really bullshit 25000 ነው የመግዛት ፈልጉ እንደውም ትልቁን 35000 ዶላር አለ እሱ ነው ገጭ እናደርግለት ምንድነው ችግሩ አማራ ሆነ የ15 ብር ሰዓት እንዳታደርግ አማራ ወይ ካላረክ አታርገው እጅ ላይ አታድርግ ሰው ሲያይደብራል እኔ እንደሌሎች እንደኒዮኒ ገመድ አድርጌ አልመጣም ምን ይሰራልኛል ግን ማአት ገመድ አለኝ እዚህ ምንም አይሰራልኝ ሪሉ ማለት መንሱር አላረገው እንዴ ሊያረገው ይችላል ሊያረገው ይችላል ምተዋ በሰባ ብር በኢትዮጵያ ብር 5000 በሰባ ስንት ነው እኔ ራሱ አባዘች ያደርስበት እስኪ ጻፉልኝ እሱ ጋር በሰባ ብር ምተው አሁን እኮ 90 ገብቷል እየተባለ ነው 1 ዶላር ትናደዳለህ እንዴዚስ ምን ላርግ እኔ በቃ እኔ ምንም ማረግ አልችልም እኔ ፍሪ ሰው ነኝ እኔ እንደናንተ እኔ ምን አገባህ እሱ ምትንጫጫ ስድብ ምን አመጣው እንደኔ አድርገህ መታየት አለብህ በቃ እኔ ማረገውን ነገር አረጋለሁ ነው ምን ዝም ብዬ ማላረገውን አልዋሽም ልጎርርብ አይደለም ግን ሐቅ ነው ምነግር አርቲፊሻል የሚያረጉ ሰዎች እንዳሉ ስለያየውን እንድንየውን ይማኛ አርቲፊሻሎች ናቸው ንግግራቸው አርቲፊሻል ዛሬ ሙስሊም ነገ ክርስቲያን ነገ ምናን ኦሮሞ ዛሬ አማራ ነገ አገው ከዚያ በትግሬ ዚያ ኤርትራዊ 350000 ነው እየተባለ ነው እኔ ምን አቃለሁ ምታው ከፈልክ እኔ ያላደረኩት ማን ያድርገው እኔ ያለበስኩት የ120 ብር ሸሚዝ እኔ ያላደረኩ ማን ያድርግ ፓብሊክ ፊገር ነኝ እኮ ጎበዝ ሞጣ ቀራኒው ማለት እኮ አማራ ብቻ መሆኑ አይደለም ኢትዮጵያዊ መሆኑ ብቻ አይደለም this guy is a public figure እዚ ሰው የምታት ፓብሊክ ፊገር ነው በቃ if you believe or not ሞጣ ቀራኒ is a public figure public figure ነው ምንም ማረጋጫ አሁን እኮ ማውረድ አችል ምን እን በምንም ታምር ሚሊዮን ኢትዮጵያዊ ያውቀኝ ምንም ላረጋጫል public figure ደግሞ ራስክን መጠበቅ አለብህ ገላህን በየወቅቱ በየሰዓቱ መታጠቃል ተታጠብ አለብህ ጸዳ ያለ ሸሚዝ ማረጋ ሱሪዎች ጫማዎች ሰዓት ዝምብለህ አርቲች ምናምን ማረግ የለብህ ጸዳ ያለ ሰዓት አርገ መንቀሳቀስ አለብህ እንዴ እኔ ወን እንደኛ ፓብሊክ ፊገር ለመሆን መሞከር ነው እንጂ እኛን እየወጡ መሳደብ ዋና ጥቅም የለውም ፓብሊክ ፊገር ለመሆን እውነተኛ መሆን ያስፈልጋል መዋሸት የለብህ ሐቀኛ መሆን አለብህ ዛሬ ክርስቲያን ነገ ሙስሊም መሆን የለብህ ዛሬ አገው ነገ አማራ ነኝ ማለት አይቻልም ዛሬ ጋላ ብሎ ቦቲ ብሎ ተሳደው ዛሬ ኦሮሞ ጥሩ ነው ማለት አይቻልም ፓብሊክ ፊገር ለመሆን እንደኔ መስራት ነው አክቲቪስቶች የምትባሉ እኔ ፓብሊክ ፊገር ነኝ እምታገለውም ለአማራነት ነው ኦሮሞ ለኦሮሞነት እንደምታገል በቅድሚያ ነኝ አማራነት የልታገልለት ነው ስለዚህ አማራ ወጣቶች ማህበር የጠራው ሰልፍ ምንድነው የተባለው አንደኛ ባዴን አልፈቀድኩም ይላል እነሱ ደግሞ ጠርተናል ይላሉ በመጀመሪያ ደረጃ የአማራ ማህበራት የባዴን አባላት ናቸው ማህበሩ ባዴን ጠርቶ አማራን ለማስተኛት እኮ ነው በቪዲዮ ቀርጸው ሊያስተፈጭፋቸው አንደኛ የጠሩት ሰልፍ ሰላማዊ ነው ሰላማዊ ሰልፍ ብለህ እንዴት መንግስትን ትቃወማለህ ሃይላንድን እንደዚህ እየጠጣህ አያያበለው ጎንደር ነኝ በለው አያያበለው ጎጃሜ ነኝ በለው አያያበለው አማራነት ያሸንፋል በለው አማራነን እያልክ ዘምረ ውሃውን ሲጠመው አያለ ይሄን የጉራጌና
የኦሮሞ ሱቅ አጣርቶ ይገበላል ወደ ቤት። አብይ አመድ ደግሞ ብቅልልና መደበኛ ጉባኤያችን ግሬ ፓርላማውን ከመጀመር በፊት አንዳንድ ነገር ማለት ፈልጋለሁ። እኛ እኮ እናውቃቸዋለን ይቺኛኛም ሞክረናት ነበር ድሮ። ይቺ የወጡ እያያበለው ምናምን መንግስትን ማስፈራራት ይልና ይገባል። የመንግስትን ተቋማት ካላፈራረስከው፣ ብአዴንን ካላፈራረስከው፣ አብይ አህመድ ቂጡ እስከሚያለው ካላሯሯጥከው ምን ልትሰራ ትወጣለህ ነው የምልህ። ሰላማዊ ሰልፍ ከናጠራሩ ሲያስጠላ ሰልፍ ተብሎ ሰላማዊ አለ እንዴ ጎበዝ? ልትቃወም ወጣህ ሰላማዊ እንዴት ነው የሚሆነው? ተቃውሞ ሰልፍ ነው መጀመሪያ መጠራት ያለበት።